ሰላም ተመልካቾቻችን እንደምን ሰምታችሁልናል በየሳምንቱ በዚህ ሰዓት ጊዜ ፕሮግራም አድርጋችሁ የምትጠብቁት የምትወዱት ሁልጊዜም የምትከታተሉት ፕሮግራማችን ነው የተጀመረው ይህ ባላገሩ አይደል አራተኛውን ዙር የድን ሶስተኛውን ዙር የውዝዋዜ ውድድር ነበር ያሳያችሁ ያለው ዛሬም ቀጣዩ ክፍል ነው የሚስተናገደው በያላችሁ በተማችሁ ዘና ብላችሁ እነኚህን ጠንካራ ተወዳዳሪዎች በድምጹም በውዝዋዜውም እየተመለከታችሁ ዳኞች በሚሰጡት አስተያየትም የውሳኔ ሐሳብ ላይ እየተወያያችሁ እንደተለመደው ቆይታ ማድረግ እንችላለን በያላችሁበት ጥሩ ጊዜ ሆነላችሁ ይሄ ፕሮግራም እስኪጠናቀቅ ድረስ አብራችሁ እንድትሆኑ በትግስት ፕሮግራሙን እንድትከታተሉና ዘና እንድትሉ ባክብሮት እንጋብዛለን ይህ ባላገሩ አይደል ነው መጣችሁ ዳንጎራጎራችሁ ልክ ሙዚቃው ሲገባ እኩል ነው መግባት ያለባችሁ እናንተ ግን እኩል አልገባችሁ እሱ በጣም መስተካከል አለበት የሚያምር ስራ ነው የጨፈራችሁ ታጨፋፈር በጣም ደስ የሚል ነው ግን እየታያችሁ ነው የምትሰሩት እሱ በጣም መስተካከል አለበት አሁን ላይ አሁን ይሄን መነጋገር የለብንም ምክንያቱም ከእናንተ የተሻለ ሰው ስለማይ ማለት ስለዚህ ለኔ ጥሩ አይደለም አሪፍም አይደለም ለኔ ደግሞ ከመጨረሻው ቢጀመርልኝ ደስ ይለኛል የወደድኩት መጨረሻውን ብቻ ነው አልነቃችሁም ድድብዝዝ ብላችሁ አልደክማችኋል ምናምን ውዝዋዜ ስትሰሩ በቃ ደስ ብላችሁ ነው ልትሰሩ የሚገባው እንጂ እናንተ በቃ እየከፋችሁሉ ነው የሚመስለው ስለሸጎየው ምንም ላወራ አልችልም በጣም በጣም ቆንጆ ነው የምትሰሩት ግን ለውድድር አይሆንም ይቀራዋል ስለዚህ ውጤታችሁ ቀይ ነው
راسي ماوقو اني وراسي ونني لمن زمايل من للاو كالاكز انا قرب اوراس من يادرق اللي نعلي لاني هني اوقال له تاوني شالي نعل تاوني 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 ناي تاوني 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 نات نتاكوني نات نتاكوني نكاكوي راسين نيول ردا تلين بماوكي سلمن لكودا يلن ينتبابو عال تاكل كوم بزي كم مول ماكرب وري كزيا كزي وري كزيا كزي كمان غاري بلا كمان غاري تتا مارلوس مرزي زوي وطا سون ترداهو عوكوت بكتونيال كراسي لما كرا توني شالنيال توني شالنيال بطلق مجمبري نور عالقوم سايدات بجال كفام كانو مجال نويال فالزم ماشي بطلق مجمبري نور عالقوم سايدات بجال كفام كانو مجال نويال فالزم زي ما وبدن بالمك جلس إنه ناي يو بس كتاينو. أشوفت تايمينغ أتابعك من أمن كونجونو سونا كان. يدم سهم كلام لاي كلار ترونو كان أفهم زعاج أرجع. نمت تجاوته وتنش عندما أفهم نقدر تقطع والله كلاش أو شو بدن بنديو تدين شرا شرا ترجم. سونا ولا لو دمو ياو يالله يتساتوم درجاو. كلو تودا درجة أنصار تام شجارينو. سلازي يا دمر هوت اتزاريك اينا والتنا Go chao, I can't get
ሻሽ ነገር ሆነ ጥናት ነው የሚመስለው እንጂ ውድድር አይደለም የሚመስለው ዛሬ በድምር ቀየ ነው ማለት ነው እንከኖች ቢነገርሽ ለቀጣይ ህይወት ስለሚጠምሽ ነው በተፈጥሮ ያለሽ ድምጽ ደስ ይላል ይሄ ዝግት ብሎ ደስ የሚል ቶን አለው ግን እንደነ ችግሩ በቴክኒክ የዳበረ አይደለም ቴክኒኮቹ በጣም ይረጋጋፉ ናቸው እንደገና ደግሞ ወደ ላይ ሲወጣም ደግሞ ያለው ደግሞ በጣም ከብዶሻል እሱ ነገር ሙሉ ለሙሉ የዘፈኑን ስሜት አጥፍቶታልና እንደ አራተኛ ዙር ደግሞ ቆሜ ሳይው አሁን ባለው አቀራረብ ላይ ትንሽ ጥሩ ነው ለማለት ለኔ በግሌ ትንሽ ይከብደኛል ግን የትም ቦታ ሄደሽ መስራት ትቻለሽ አቀማለሽ ጠንካራ ነገሮች አሉሽ የቀለም በጣም ደስ የሚል ቀለም አለ በጠባብ ሬንጅ ውስጥ ሆኖ ግን የወጣው ነገር ትንሽ ሲወጣ የጨነቀሽ ነገር ምናምን እሱ ትንሽ አስቸጋሪ ነው ምናልባት በደንብ ጥናት የማድረግ ነገር ምሽት ክበብ ምናምን ትሰራለሽ ደስ ይመስለኛል አሁን እየሰራሽ ነው በሳምንት ስንት ቀን ትሰራለሽ ሰባት በሳምንት 7 ቀን ሳምንት 7 ቀን ነው እንዳለው ለድምጻይ ሳምንት 7 ቀን ይለው በሳምንት 7 ቀን ምትሰሪ ከሆነ በጣም በቃ ምን በየ ሳምንቱም ሙሉ ማለት ምን ማለት እንደሆነ ልነግርሽ አልችልም
ዘፈን በጣም ከባድ ነገር ነው በጣም ግሮሮን የሚጎዳ ነገር ነው ረፍት እየተደረገ የሚሰራ ነገር ነው እንጂ በስምንት ሰባት ቀን በጣም ድምጽሽ ምቀኛ ይሆንሻ አንቺ ራስሽ ነሽ ማለት አንቺና ሰባት ቀን የሚያሰሩት ሰዎች በጣም መጠንቀቅ አለብሽ ምክንያቱም እሱ ነገር ደግሞ በጣም ነው የታየኝ የመጉላቱ ይሄ ወፍራም ድምጹ ቀለሙ ደስ ያለ ሆኖ ግን አሁን ናይት ክለብ ዘይ በመስራት ድምጻቸው የሚዘጋ ሰዎች አሉ አይደል ወደዛ የሄድሽ አይነት ነገር ነው የሚታየኝ ምናልባት በሙያ መተጋገዝ ይኖራል ወደፊት እንደሱ አይነት ነገር እናማክርሽ ነገሮች ካሉ በማንኛውም ጊዜ ምን ችለውን ነገር እናድርግ እንደ ሴቶችም ድምጻይ አይነት እና ያዋለን ከሌሎቹ ጋር ዛሬ በቢጫ በሐሳብ በናፍቆት አገሩን ለቅቄ እንዳልመጣ ልቤ ፍቅሩን ዳውስ ጊዜው መንገዱም ሩቅ የሆነ እምነቴም በአንቺ ላይ እንዳልጥል የሩቅ ወዳጅ ሩቅ ሆነ በጣም ተጨንቄ በሐሳብ በናፍቆት አገሩን ለቅቄ እንዳልመጣ ልቤ ፍቅሩን ዳውስ ጊዜው መንገዱም ሩቅ የሆነ እምነቴም በአንቺ ላይ እንዳልጥል የሩቆ ዳጅ ሩቆ ነ እመሜ ደካማሽኔ አንቻ መለኛ ዛዬን አንቺው ነይልኝ በያስፈሪኛ የኔ ዓለም ሰበበኛ ነኝ አመለ ብዙ ያምረኛል ይናፍቀኛል ጨዋታሽ ወዞ እረምነው ስለምነው ፍቅር ቅጣ የሚሆነ ስለምነው እረምነው ምነው እስቲ አንተን አንድ ጥያቄ ልጠይቃ አሁን ያቀረብከው ነገር ምንድነው ችግሩ ብለ መታሰበው እስቲ ከራስ እስቲ ልስማው ያ ያስቸግረብኝ ምክንያት ረጅም ጊዜ ተለማመድኳቸው አምስት ሙዚቃዎች አሉ ይሄንን ግን አሁን በቅርብ አሁን ቢያንስ 3 ቀን ትሬኒንግ ያደረኩት በቃ 3 ቀን ሰምቼው እንኳን ማላቀውን ሙዚቃ ማለት ቅኝት ምናልባት ከ5 ከ6 ጊዜ በላይ የሚሆን ነው የወጣው የመረጥከውም ዘፈን እንጂ አስተያየትም ለመስጠት በጣም ከባድ ነው እና አሁን ያቀረብከው አቀራረብ ያለማግነን አንደኛ ዙርም ያሳልፋል በያላስብምና ለኔ እጅግ በጣም የወረደ ነው ከዚህ በፊት ደሴ ላይ የተሰጠና አስተያየት ታስተውሳል ማን ነበር የሰጠ አብርሃም የሰጠን ታስተውሳል ምንድን ነበር ያለ ወደፊት ጥሩ ሙዚቀኛ እንደምትሆን አልጠራጠርም ሙዚቃ የሚጫወት ሰው ታውቃለህ ኪቦርድ የሚጫወት አላለህ አንኔ ግን ሚስቴክ ሰርቻለሁ በራሴ በቲቪ ከተላለፈ በኋላ ሳይው ነው እንትን ያወቁት በኪቦርድ እየተመታለህ ዘፍነት አቃለህ እንዲያላችሁ ይመስሉኝ ኦርጋን መምታት ትችላለህ እንዲያላችሁ ነው ብል ጥያቄያችሁ እናንተ አይ አሁን በቃ አንተ ጋር ትልቁ ችግር መመሰል አንተ ፍላጎት ነው እንጂ በተፈጥሮ የሙዚቃ ድምጽ ሰምተህ መጫወት አትችልም ቅኝት እየተከተልክ እንኳን እንትንሽ እንኳን በተወሰነ መልኩ እንኳን ተንሸራቶ ምናምን ሰው ብዙ ነው በቃ ብዙ ነው ችግሮቹ ያንተ እና እነዚህን ችግሮች አሁን እዚህ ቦታ ላይ ለመግለጽ ጊዜ መፍጀት ነው እና በአጠቃላይ አጠገብ ሙያተኛ ያስፈልጋል ባለፈው ጊዜ አብርሃምም ደሴ ላይ ቁጭ አርጎ የነገረ ነበር ካሉት ሰዎች በዛ ጊዜ ተሻለ የነበረው ስለሆንክ ነው ለዚህ ውድድር የመጣው በጣም ከበቂ በታች ነው ለኔ ተሰጠው ላይ ምንም ጥርጥር የለውም
من البات زم لازم أشون يهونون زفن على موسيقى تجعوتو شكر من دونه نقرهالو كتما لما شوي من ديروني هاقيروهون من قيدون السايروني بتام تجنكي بحساب بنافكو تاقيرو لككين دالمتا لبي فكرون داوسنة يزيهم من قيدون مروكي يهون امنتين بانشي لاين دالتل يروكو داجي روكوني همامي دكا ماشني انشا ملنيا يزارين انشيونا اللي يبيا استرينيا يني عالم سبب نعني عمل بزو يامرنيال ينافق نعال جواتا شوزو ይሄ የሚያሳየው ነገር የተፈጠሮ ድምጽ ግሮሮ ላይ ያለው ነገር በጣም የሚያምር ነገር ሆኖ ግን በእንደገና ሙዚቃ የማውቅ ለምሳሌ ባንድ ቀኝቱስ ላይ በዛው ቀኝቱስ የተንሸራሸርክ የመጫወት ችሎታ አለመኖር ነው ለዚህ ደግሞ በጣም ኃይለኛ ሙዚቀኛ ይሄንን በደንብ የሚያቅ ጥሩ ኪቦርዲስት አጠገብ ብዙ ጊዜ ካለና ነገሮች የገቡለታ በጣም የሚገርም ድምጻይ ነው የሚወጣ አሁንም ደግሜ የምናገር ማለት ነው አሁን ባለበት ግን አስቸጋሪ ነው ለዛሬ ውጤት ቀይ ነው እሺ ዘራይ እንዴት ነው? አለን እኛም አለን እንግዲህ መኖራችሁ ነው የሚያኮራኝ። እሺ እኛም አለን ካርዱን ይዘን ጥሩ ነው ሙከራው ያለው ነገር ጥሩ ከባለፈው እንደም የተሻለ ነገር ነው ምናልባት ከሙዚቃ ጋር ሲሆን ብዙ ነገር ቁጥጥሩ ስለመጣ ሊሆን ይችላል የቀለም ጉዳይ የድምጽ ቀለም ጉዳይ ላይ ነው እንጂ የተወሰነ ችግር ያለው ዜማውን አጫውት ያለው ነገር ብዙ ነገሩ ጥሩ ነው ዘፈኑን በደንብ አጥንተው እንደምትጫወተው ያስተውቃል የድምጽ ቀለም ላይ ግን
ምናልባት የጸጋይን ቀለም ለማምጣት ስትል ያሰብከው ነገር ያበለሻሸብህም ነገር ያለ ይመስለኛል። እንደገና ደግሞ በተፈጥሮም ያለው የተወሰነ ነገር ላይ እንደ ዙር ላይ 25 ልጆች ውስጥ ለመቀላቀል ያለው ላይ ትንሽ ከብዶኛል እንጂ ጥሩ ነው ያለህ ነገር ጥሩ ነው። ዋና ችግሩ ምንድነው? አንደኛ ቫይብሬሽኖቹ በጣም በዙ። በጣም ይሄ ጤናማ ያልሆነ የሚንቀጠቀጡ ነገሮች እነሱ በጣም ፈጥተውጡ። ሌላው አፈን ገጥመህ ነው ጀምረህ ስትጨርስ ድረስ ይሰራውና ያ ደግሞ ያም ነው ቫይብሬሽኑ እንዲበዛም ያደረገው አንዱ ምክንያት እሱ ነውና ዘፈኑን አጥንተሃዋል ግን አንተ ላይ ያለው ነገር ትንሽ ለኔ እንደ አራተኛ ዙር ቆሜ ሳይው ደካማ ነውና እነዚህን ልምዶች አስተካክለ ወደፊት ብትሰራ የተሻለ ነገር መስራት ይችላል ግን አሁን ያለው ነገር ትንሽ ደካማ ነው። ደሴ ላይ ነበርካል? እዛ ላይ ያለው ስራ እንደውም ይሻላል። አንደኛ ያንተ የነበረ ምትጫወትባቸው ሌላ ስታይሎች ነበሩ። ይሄን ስታይል ለመቀየር ብለን ዘፈንከውና ይሄ ካንተ ጋራ በቃ በጭራሽ አይደለም። አንዳንድ ጊዜ ክላሴዎቹን ለማምጣት ስትል በመላስ የምትነካው ላንቃ መንመታበት የለም። እሱን ክላሴ በቃ አበላሽው ከለሮቹን ወደ ሌላ ቦታ ሽፍት አደረገው። ያንተ አይደለም። እና እኔ በዛ ከነበረው ደሴ ከሰራው በቃ ወርደን የተጫወትከውና ይሄን ዘፈን ባትመርጠው ጥሩ ነበር። እንደ ውድድር ላንተ ባንተ ልክ አይደለም በቃ ና ያመራረጥ ጉዳይ ነው እንጂ ድምጽ በጣም አሪፍ ነበር። እኔ እንደውም ደሴ ከመጣበቃቸው የነበሩ ልጆች አንተ ነበርክ እና በዚህ ዘፈን ተዘጋይተ ተመጣለብ ይያላሰብኩ ነበር። በጣም እያዘንኩ ነው። በጣም እያዘንኩ ነው። የኔ ምንም ውጤት የለውም። ምሰጠውም ነገር የለም። ያው የሌሎች ዳኞች ውጤት ያው አንድ አይነት ነው ማለት ነው። የድምር ውጤት ቀይ ይሆናል ማለት ነው። ቸጋሪ ነገር እንደዙሩ ጥሩ ነበር። ባለፈው የሰራሹ አሪፍ ሙከራ ነበር። የዘሪቱ ነበር አሪፍ ሙከራ ነበር መቀሌ ላይ አይደል? አሁን ያለው ነገር ተሳትፎ አሪፍ ነው። ዛሬ ቀየ ነው። እሺ
የትዝታዬናት የስመቴ መቤት የፍላጎቴ ምንጭ የድሌ ባለቤት የምታስጫውቲ ያለፉትን ደስታ አንቺ ብቻ ከሆነሽ ተሙት የኔ ልብ አለኝታ ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኛ ሁም ነው ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኛ ሁም ነው መረጥከው ዘፈን ትንሽ ከበድ የሚል ነው። በተለይ የመጨረሻው ኦክታቭ ላይ የሶስተኛው ዜማ ላይ ያለው እንትን ብዙ ጊዜ በአርቲፊሻል የሚሰራ በጣም ቴክኒክ የሚፈልግ ቦታ ነውና እሱም ቦታ ላይም ያለው አቀራረብ ትንሽ ደካማ ነው። የቅኝት ቁጥጥሩም እንደዛው አልፎ አልፎ ትንሽ ከቅኝት የሚወጡ ነገሮች አሉ። ከለሩም ቢሆን እንደዛው ብዙም ጥሩ የሚባል አይደለምና አጠቃላይ አቀራረቡ እንደ አራተኛ ዙር ለኔ ትንሽ ደካማ ነው። ብዙ ችግር አይደለም ያንተ ያለው ደስ የሚል ተሰጦ አለ። ድምጽ በጣም ቆንጆ ነው። አንድ ወሰን ላይ የሆነ ቦታ ላይ ግን የቆመ ይመስለኛል። ለረጅም አመት ያደገ የሚሄድ ነገር ሳይሆን በቃ ያሉሁን የመጨረሻው ነገሮች መታቀፍ እየሰራህበት ያለ አይመስለኝም። አሁን በደምብ እሱ ነው ችግሩ እንጂ ተፈጥሮ በጣም ደስ ይላል። ያለፈው በተለይ ባለፈው ደሞ የተጫወትከው ባህላዊ ስሜት ያለው ዜማ ላይ ራሱ የመጨረሻ ጥሩ ቃና ያለው ድምጽ እንዳለ አሳይቷል። እና አሁንም ቢሆን መጥፎ አይደለም ጥሩ ነው። ግን ትኩረት ሰጥቶ ጥናት ከማጥናት ጋር ነው እና ግን ከባድ ነው። የተለየ ነገር የለም። ግን የመረጥከው ዜማ የትዝታዬናት ብለህ ውበትሽን እንዳለ አንድ አይነት ዜማ ነው። ታዋላለ ግጥሞቹ ናቸው የሚቀያየሩት እንጂ የመጀመሪያው አዝማት የትዝታዬናት አልክ ጨረስ። የዚህ ትልቁ የዚህ ዘፈን ቴክኒኩ ያለው እነዛ የሚሉት ቢንደረደሩት ቦታቸው የሚሰኩበትን ቦታ ለማወቅ ነው። አንተ የመጨረሻ የሚባለውን ኦክታቡን መሀል ላይ ታበጠዋለህ እና ደረጃዎች አሏቸው እነሱ የሚሰራበት እና ውበትሽን እንዳላይ የትዝታዬናት አንድ አይነት ዜማ ነው። ሁለተኛው ዜማ ምን ላይ ነው የምናስባቸው ማለት ነው። ግን የሚለው ዘፈን ላይ እሱ ላይ ነው ያልገባህና ሌላ ዘፈን ብትመርጥ ኖሮ ጥሩ ነበር። እውነቴ ነው። እንደ ውድድር ሌላ ብዙ ብዙ የጥላሁንን ዘፈን የምትወድ ከሆነ ቢሆን ኖሮ ሌሎች በጣም ሊያሰሩ የሚችሉ ስራዎች ነበሩና አብርሃም
ያለ ነው በተፈጥሮ ያለ የሚታወቅ ነገር ተጀምሮ የነበረ በማከለ የተቋረጠ ነገር እንዳለ ያስታውቃል በእውነት በጣም ያዘንኩኝ ነው እኔም እንደው ድድሩ አዛለሁኝ እኔ ዛሬ ነው ማለት ማታ ነው የሰማሁት ሌላ አካባቢ ስለነበርኩኝ እንደዚህ እንደዚህ ያለ ሲሉኝ በቃ ዛሬ ጧት በትቼ እንደውም እሱ ጋር በቃ ይሄን ስራው ሌላ ምንም የሰማሁት ነገር ስላልነበረ ነው ኢቨን ትንሽ ብሰራው ኖሮ እርግጠኛ ነኝ ጥሩ ነገር ይሮኝ ነበር ይሄ ግን በጣም አመሰግናለሁ እሺ እናመሰግናለን የዛሬው ካርድ ቀይ ሆኗል አመታሞኑ አያወቀው ትርፉ ሰው ለምን ይሆናል ያደረግቡ አመታሞኑ ያወቀው ትርፉ ሰው ለምን ይሆናል ያደረግቡ አንያገኛ ጣውባይ በያደሪ በዛ ለግን ውስጥ ውስጥ የድል ሀብት ያግበዘብዛል ጋቻም ነዋምና ውቃምናውም ዘንድሮ አብስጭቴ በዛ በየባስ አምርሮ እሺ አህመድ በጣም ቆንጆ ነው የሪትም አጠባበቅህ ተጀምሮ እስቲያልቅ ድረስ እጅግ በጣም ተዛሬ ድረስ ምናልባት ካዩዋቸው ተወዳዳሪዎች ቶፕ የሚባል በጣም የተዋጣ ነው በጣም ቆንጆ ነው የሪትም ምክንያቱም በተለይ ኢንትሮዳክሽኑ ላይ ያለው ጋፕ ያንን ቦታ ለክቶ ያንን እንኩርግሮ ሰርቶ በተፈለገው ቦታ ላይ ለመግባት ትንሽም ከቀነስክ ትንሽም ከጨመርክ ትንሽ እንኳን ግማሽ ባር እንኳን ብትጨምር ይዛባ ነበርና በሁለት ጊዜም ደግመስ ሰራ በጣም እንደተጠናና ሪትም ላይ ያለህም እንትን ያስታውቃል እንዲው ከአቋቋም ከእንቅስቃሴ ሪትም ላይ ያለህ ፐርፎርማንስ በጣም ያስታውቃል እጅግ በጣም ያደነኩት አንዱ ነገር የሪትም አጠባበቁ ነው በጣም አሪፍ ነው ሌላው ከለሩ የዛን ያህል አልመጣም ከለሩ ሙሉ ለሙሉ ለኔ አልመጣልኝም የቀኝ ችግር የለውም በደንብ ኪውስት ገብተን የተጫወትከው ከለሩ ላይ ትንሽ ለዛው አልመጣም የመድረቅ ነገር አለ እነሱ ነገሮች እየተካከሉ አሁን ካለው የበለጠ ነው የሚሆነው በጣም ቆንጆ ነው በታልፍ ደስ ይለኛል ከመነሻው ለዚህ ለአራተኛ ዙር እንደዚህ አርገ ተዘጋጅተ መምጣት ለፕሮግራሙም ላንተም ለተመልካችም በጣም ደስ ይላል አቅም ስላለ ሊሆን ይችላል ወይም ደግሞ በበስከረስ ተጀርባ ሊረዱ የሚችሉ ሰዎች ሊኖሩም ይችላሉ ብቻ በዚህ ስቴጅ ላይ እንደዚህ ሆኖ መቅረቡ በጣም ጥሩ ነው ከሶፊ ጋር እንድምጋጭበት ነገር ሪትም ለተባለው ነገር ላይ መጀመሪያ ስገባ ወይ ተቀርጾ በሚተላለፍበት ጊዜ ላይ ታያለ ለኔ አልተመቸኝም ሌላው ያለ መረጋጋት ነገር አለ ዞረ ቃ መትፈልጉሉ ነው የምትመስለው ነርቨስ የሚሆን ነገር አለ ኦፍኮርስ ሁሉም ሰው ሲወዳደር ማንንም ሰው በውስጡ አንዳንድ ችግሮች ይኖሩታል ግን አንተ ያለ መረጋጋት ወደ ካሜራ ወደ ሰው እንደዚህ ምናመረው ሆኖ ስራው ላይ ፍጥጥ ብሎ ይታያል እና እነዚህ ነገሮች ጥሩ አይደሉም ሰውነት እንቅስቃሴ ላይ ያለው ማለት ነው የፊዚካል ኤክስፕሬሽን ምን ነው እሱ ጥሩ አይደለም ሌላው የባሳ
አምሮ የሚለው ላይ አንተ ትንፋሽ ይዘህ ስለወጣ ይመስላል ግን ከለሮቹ በጣም ድርቅ ብለው አያምሩ ስለዚህ እነዚህ ነገሮች መታረም አለባቸው ለኔ ደና ነው እንዳቀራረበህ የተነገረህ ችግር አመዘነ ካለ ጥሩ ነገር ሳይው ጥሩ ነገሮች በጣም አሉ መቀሌ መተን ያወዳደርናችሁ ጊዜ አንድ የተሳሳትከው ነገር ነበር እኔ በጣም ከነሱ የበለጠ ወድጄው ነበር ድምጽ እነሱን ግን ያስከፋቸው የነበረው የኪመንሸራተት ነገር ነበር አይማናን ነበር የተጫወቀው ያኔ በጣም ተከራክረንብህ ነበርና ቢጫ ማግኔት የለብህም ይያልኩኝ ቢጫ ነበር ያገኘው ስተት ስለተሳሳትክና ሁሉ ጊዜ ሳስብህ እዚህ ሆኜ ይሄ ልጅ በጣም ቆንጆ ድምጽ አይነው ግን ቅኝት ላይ ችግር ይኖርበት የሆነው ይብዬ ነበር እሱን ዛሬ ቅኝት አጣባበቅ አጫውተህ አስገራሚ ነበር የሪትም አጣባበቅህም እንደ እንከን ሊነገር የሚገባው አይደለም ከዘፈኑ ባህሪ አንጻር ትንሽ ቦታ ተሳስተ ይሆናል ግን ብዙ ነገር ጥሩ ነው የቀለም ነገር ግን የመንቀጥቀጥ አንዳንዴ ቫይብራቶ የሚባላል አይደል ተፈላጊ ሆነ እንደ ቅመም የሚቀመጥ መርገብገብ ነው እሱ ቫይብራቶ መንቀጥቀጥ ግን እንከን ነው ወይ በመኪና ላይ ሲሄድ እንዳለው አንድ ሰው ማለት ነው እንደዛም ይሄል ባይጋነንም ባ እንደሱ አይነት ነገር በተወሰነ ደረጃ አለ የድምጽን ቀለም ማጎለት ግን ይቻላል ተሰጦ ግን ምንም ጥርጥር የለውም እኔም ብታልፍ ደስ ይለኛል ዛሬ አረንጓዴ እናንተ ጋር ባለፈው መዛ ባህር ዳር መተን ስናያችሁ በጣም የሚገርም አይነት ኢነርጂ አላችሁ ስትሰሩ በጣም ደስ የሚል በቃ ፊታችሁ ላይ የሚነበብ ነገር በጣም የሚያምር ነገር አላችሁ የዛኔ ስንነግራችሁ የሰጠናችሁን አስተያየት ካስታወሳችሁት ቅንብር ላይ ነበር አሁንም ተመሳሳይ አቋቋም ረጅም ሰዓት ማለት ነው አሁን ትልቁ እናንተ ጋር ያለው ጉለት እሱ ብቻ ነው ከዛጭ ስራው ላይ እኔ የሚታየኝ ነገር በጣም የሚያምር ነገር ነው አንተ በዚህ ዳር ያለው ስትወዛወዝ የውዝዋዜውን አይነት የሚገልጽ ከነሱ ጓደኞች ጋር እየተነጋገርክ አስተካክል የውዝዋዜ አይነት ወደ ሌላ አይነት መንገድ ይሄዳልና የጓደኞች አይነት አገላለጽ ላይ የያንዳንዳቹ ከለር እንዳለ ሆኖ
ወደዛ ስሜት ለመሄድ ሞክር እርግጠኝነት ይጎላችኋል አጨራረስ ላይ መሃል ላይ የምታቆሙበት ቦታ ላይ አለመንገዳገድ ለምን ይዛችሁ የመጣችሁትን ስሜት ሁሉ ስለሚያጠፋባችሁ ማለት ነው በተረፈኔ በጣም ወድጃለሁ ለዚህኛው ዙር ትንሽ መቆሙ ነገር ያው በስቶብኛል አንድ ቦታ መቆሙ ነገር ምክንያቱም ስራችሁ በጣም ያምራል ስራችሁ ከቅንብር ጋር ቢታገዝ በጣም ቆንጆ ነው እቺ መሃል ላይ ደግሞ ፖዝ አርጋችሁ የባፋችሁ የዘፈናችሁት ነገር እንዲያት ነገር በጣም ጥሩ ነው ለማመሰላችሁ ድንገት እንኳን የማያያችሁ ሰው ያላያችሁ ሰው ማለትም አቴንሽን መሰብሰቢያ ነው መግባቢያ ነው አቅማችሁንም ታዩበታላችሁ በቃ ደግሞ ያለ ሙዚቃ ደግሞ እኛ ምንን መስላለን ለሚለው ነገር ታዩበታላችሁ በጣም ጥሩ ነው እኔ ምንም ጥርጥር የለውም በኔ በኩል ቆንጆ ነው ቆማቹ ባዩሽ ያሉበት ቦታ ላይ ሜሪንዶም አላስተዋለች ይሆናል እንጂ እሱኛው አይልም ማለት አለበት ካላችሁ ሁላችሁ በደንብ አፋችሁን ከፍታችሁ ማለት ካለባችሁ በደንብ እሷ ራሱ ነጥብ ነች ማለት ነው እንደ ውድድር ብቻ ሳይሆን ሌላም ጊዜ ስትሰሩ ሻርፕ መምጣት አለበት በጣም ትሬሊንግ እንደምታረጉት አስተውቃላችሁ ሰውነታችሁ ራሱ ያስተውቃል ግን እያንዳንዱን ነገር ጽድት ታርጓት ለኔ በጣም አሪፍ ናችሁ በታልፉ ደስ ይለኛል አሪፍ ነው አሁን የእናንተን ውጤት የሚያስቀንስባችሁ ምን እንደሆነ ታቃላችሁ ከዚህ በፊት ያመጣችሁ ትዝዋዜና ያሁኑ ዝዋዜ አንድ አይነት ስለሆነ ነው ምንድነው ባለፈው የሰራችሁት እንደዛ አይነት በየር ከሆነ መቀየር አለባችሁ በስክሳ አይተናችሁ አላቅማችሁ አድነቀናል አሁን ደግሞ ሌላ በየረሰብ ስትሰሩ ምን ተመስላላችሁ የሚለው ነገር እኛ ማየት አለብን ምክንያቱም ስትሸለሙ ጎበዞች ናችሁ ተብላችሁ ስትሸለሙ ሁሉንም በየር በየረሰብ ማወቅ ስላለባችሁ ማለት ነው በዚህ ምክንያት ውጤታችሁ ይቀነሳል ግን በቢጫ እንድትቆዩ ተመልካቾቻችን ቆይታችን እንዴት ነበር? ዛሬም እንደሁል ጊዜ ሁሉ ጠንካራ ተወዳዳሪዎች ፕሮግራማችንን አድምቀውታል በውዝዋዜውም በድምጹም ከፍተኛ ችሎታቸውን ያሳዩ ነበር። የተዘጋጁት እነማን እንደሆኑ ያስተዋውቃሉ። በተለየ ችሎታቸው ደግሞ ወጥተው የገነኑ ልጆችንም ተመልክተናል። ይሄንን ማየታችንና ቀድሞ ስንሰጥ የነበረውን አስተያየታችንንም ቆም ብለን እንድንመለከትም የሚያደርጉ ተወዳዳሪዎች ነበሩ። አንዱ ባላገባ አይድልን ፕሮግራሙን ራስ እንመለከት ራሳችንን ምንታዘብበትም ነገር የሚያዝናና ነው። ዳኞች የመጨረሻውን ውሳኔ እየሰጡ ነው። በርግጥ አስቀድመን ግንኛ እከሌ ታልፋለች እከሌ ያልፋል ከውዝዋዜውም ይሄ የሚባለው ቡድን ያልፋል ይወድቃል ይያልን ነበር ቆይታ ስናደርግ የነበረው እንዴት ነበር ግምታችን መጠየቅ እንችላለን ቆም ብለን በሚቀጥለው ሳምንትም ሞቅ ደመቅ ያለውን ፕሮግራማችንን ነው ይዘን የምንገናኘው። ዛሬ በነበረን ቆይታ ደስተኞች ነን አብራችሁን ስለነበራችሁም ከልብ ነው እናመሰግናለን። ላፍቶ ሞል የውዝዋዜውን ውድድራችንን እንድንቀርጽ ቦታውን ፈቅዶልናል። ክለቤችቶ የድምጽ ውድድራችንን የቀረጽንበት ቦታ ነው። ኢምራ አድቨርታይዚንግ ደግሞ ለሁል ጊዜም የባላገሩ አይድል የህትመት ስራዎች አጋር ነው። አጋሮቻችንን በተመልካቾቻችንና ተወዳዳሮቻችን ስም ከልብ ነው እናመሰግናለን። ሳምንት እስክንገናኝ ጥሩ የስራ ሳምንት እንዲሆንልን እየተመኘን ነው ምን ሰነባበታው። ይህ ባላገሩ አይድል ነው።